ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከላይ ማስታወቂያው ላይ እንዳያችሁት እንዴት አንድሮይድ ስሪውን መጫን እንችላለን የሚለው እናያለን ማለት ነው። እሱን እናያለን። በቀጣይነትም አንድሮይድ አፕ እንዴት ክሬት ማድረግ እንደምንችል እናያለን ማለት ነው። ብዙ ቲዩቶር ስለምንሰራ ሳብስክራይብ ማድረግ እንዳትረሱ። ያለ ማለት እኔ የምለቃቸው ቪዲዮች ለእናንተ ይደርሳችኋል፣ የደወል ምልክቷን ከነካችሁ ማለት ነው። ሶ ወደ ዋናው ነገር እንሂድና ዳውንሎድ ለማድረግ እንግዲህ በማንኛውም ወይ ብራውዘር ትጠቀማላችሁ ማለት ነው። ሶ እኔ እዚህ ጋር ክሮም ነው የምጠቀመው። ስለዚህ እናንተ በማንኛውም መጠቀም ስላላችሁ፣ ስለዚህ ምን ታደርጋላችሁ? ዳውንሎድ ብላችሁ እዚህ ላይ ዳውንሎድ አንድሮይድ ስቱዲዮ ብላችሁ ጽፉ፣ ይመጣላችኋል ማለት ነው። ሶ እንደዚህ ይመጣላችኋል። ዴቨሎፐር አንድሮይድ ዶት ኮም ይላል። ስለዚህ ችን ክሊክ እናደርጋለን። ስለዚህ እዚህ ጋር እንደምታዩት እንግዲህ ይሄ ዳውንሎድ ማድረግ ችላላችሁ። ይህንን ኦልሬዲ እኔ ዳውንሎድ አድርጌዋለሁኝ። እናንተ ይህንን ዳውንሎድ አድርጋችሁ ቀጥታ እንዴት እንደምንጭን ዳውንሎድ ካርኩት ላይ ሶ እኔ ዳውንሎድ ያደረኩት ስላለ እዚህ ጋር ይህንን ዳውንሎድ ይህንን ዳብል ክሊክ አድርጋችሁ ቀጥታ መክፈት ነው ማለት ነው። ዳብል ክሊክ ታደረጉና ቀጥታ ተከፍቱታላችሁ። ሶ ይህንን ኤክስትራክት አድርጎ እስከሚከፍት ትንሽ ተወሰነ ደቂቃ ሊቆይ ይችላል። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለሌሎችም ሼር በማድረግ ላይክ በማድረግ ይህን ቪዲዮ ለሌሎች ሼር አድርጉት። እሺ ሶ እዚህ ጋር እንደምታዩት እንግዲህ አንድሮይድ ስቱዲዮ ሴት አፕ ብሎ እዚህ ጋር መጥቶልኛል። ኔክስት የሚለውን ነካለው። ኦኬ እዚህ ጋር ሲስተም ስፔስ ሪኳየርድ የሚል አለ። 2.5 ጊጋባይት ያስፈልጋቸዋል ነው የሚለው እዚህ ጋር እንደምታዩት። ሶ ኔክስት ልበለው። እዚህ ላይ መምረጥ ትችላላችሁ፣ የት ላይ ቦታው የት ላይ እንደሚቀመጥ መምረጥ ትችላላችሁ ማለት ነው። እዚህ ላይ ብሮውዝ ብላችሁ ከፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እሺ እኔ እንዳለ አድርገዋለውኝ። እዚው ላይ እንዳለ ይሆንና ኔክስት ለዋለውኝ። እሺ ኔክስት። ኦኬ ይህንን ኤክስትራክት እያደረገ አሁን ዳውንሎድ እያደረገ ነው ማለት ነው። ማለት ኢንስቴል እያደረገው ነው። ሶ በዚህ መንገድ ኢንስቴል ማድረግ እንችላለን ማለት ነው። በቀጣይነት እንዴት አፕሊኬሽን በዚህ አሁን ኢንስቴል በምናደርገው አፕ ክሬት ማድረግ እንደምንችል እናያለን ማለት ነው። እንደዚህ ቀጣይነት ቱቶሪያል ያላቸውን ቪዲዮዎች ስትከታተሉ ዩቲዩብ ላይ የምትከታተሉ ከሆነ ሁሌም ለእናንተ በኖቲፊኬሽን ይደርሳችሁ የደወል ምልክት አለች፣ እሷን መንካት እንዳትረሱ። ያ ማለት እንደዚህ አዳዲስ ነገሮች ሲለቀቁ በተለይ ቱቶር የምትከታተሉ ሰዎች ካላችሁ ግዴታ ያችን የደወል ምልክቷን መንካት አለባችሁ። ያ ማለት ሁሌም ለእናንተ ይደርሳችኋል ማለት ነው። ስለዚህ በቀጣይነት እኔ አሁን እንዴት አፕሊኬሽን መሰራት እንደምንችል አሁን አጭጫና አሳይቻችኋለሁ። በቀጣይነት ደግሞ እንዴት አፕሊኬሽን ክሬት ማድረግ እንችላለን የሚለውን እናያለን ማለት ነው። ሶ የተወሰነ ደቂቃ ሊወስድ ይችላል። እዚህ ጋር እንደምታዩት ሶ እዚህ ጋር እንደምታዩት እንግዲህ ኮምፕሌት ብሎኛል ማለት ነው። ሰክሰስፉል እዚህ ላይ እንደምታዩት ኢንስታሌሽን ኮምፕሌት ሴታፕ ወዝ ኮምፕሌትድ ሰክሰስፉል ይላል። እዛ ኔክስት ለዋለውኝ። እዚህ ጋር እዚህ ላይ እንደምታዩት እንግዲህ ስታርት አንድሮይድ ስቱዲዮ ይላል። ፊኒሽ ልበለው። ሶ እየከፈተ ነው አሁን እንደምታዩት ከረንት ላይ ያለው ቨርዥን ነው እንግዲህ አሁን 2022 ማለት ነው። እንትኑ ተቀይሯል፣ የድሮው እንደዚህ አይደለም። የአሁኑ ግን አዲስ ስለሆነ እንደምታዩት ተቀይሯል ማለት ነው። ሶ እንደዚህ ይመጣልናል። እንደምታዩት እንግዲህ እዚህ ላይ ኒው ፕሮጀክት ብለን እንደ አዲስ መክፈት እንችላለን ማለት ነው። እዚህ ላይ ፕሮጀክት ኒው ፕሮጀክት የሚላለ ኦፕን የሚላለ ስለዚህ ይህንን ኒው ብለን መግባት እንችላለን በቀላሉ። ሶ እንደዚህ ይመጣልናል። እዚህ ላይ ብዙ
እንትኖች አሉት እንደምታዩት። ብዙ ካታጎሪዎች አሉት እዚህ ላይ እንደምታዩት። ስለዚህኛ ይችን ኢምፒቲ የምትለዋን መርጠን እንደ አዲስ እዚህ ላይ ክሊክ አድርገን እዚህ ላይ የአፕሊኬሽኑን ስም እንሰጠዋለን ማለት ነው። እዚህ ላይ የክሬት የምታደርጉትን አፕሊኬሽን ስም ትሰጡት አላችሁ። እዛ እታች ያሉ ቨርዥኖች ዝቅተኛውን ቨርዥን ማንኛውም ሰው የሚጠቀምበትን ትመርጡለት አላችሁ ማለት ነው። ስለዚህ እዚ ላይ ብዙ ቨርዥኖች አሉት። እንግዲህ እዚ ላይ ዝቅተኛው ይሄ ነው እንዳለ ይሆንና ፊኒሽ እንለዋለን ማለት ነው። በዚህ መንገድ ክሬት አድርገን የተለያዩ ነገሮችን እንሰራለን ማለት ነው። ስለዚህ ይህንን መስላል አጨጫኑን ዛሬ ካየን በቀጣይ በደንብ ከመጀመሪያው ጀምረን እናያለን ማለት ነው። ለዛሬው እንዴት እንደሚጫን እዚ ላይ አይታችሁታል። በቀጣይ ደግሞ አፕሊኬሽን እንዴት ክሬት አድርገን መጀመሪያው እስከ መጨረሻው እናያለን ማለት ነው። ለዛሬ ዝጋ ይበቃናል። መልካም ጊዜ ይሆንላችሁ። ቸው